መንግስት በቀቀኖች የምክክር ምክር ቤት አባል እንዲሆኑ እንዲታጩ ሐሳብ ሲንሸራሸርም ሰምተናል። ልብ በሉ እንግዲህ የምክክር ምክር ቤት፣ የሽግግር የሐሳብ ምክር ቤት አዲሱ የዚህ መንግስት ፍልስፍና። ለዚህ ምክር ቤት ይበቃሉ ተብሎ ከፍተኛ የሆነ የሚዲያ ጩኸት የተደረገላቸው እኚህ ሰው በእኛ ላይ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ትችትም ፌዝም ተረትም ያዘሉ ንግግር በየማኅበራዊ ገጽ አስተላልፈዋል። ይህንንም ሰምተናል። እኚህን ሰው የሚያስጮኸው ደግሞ ማኅበረ ቅዱሳን የሚባለው ለጥፋት ሁሉ የተሰለፈ ዛሬ ቤተ ክርስቲያንን እጅና እግሯን ጠፍረው የመንግሥት እጅ እንድትሆን በተለይ ወጣቱ ያደረገ ቢኖር ማኅበረ ቅዱሳን። የማኅበረ ቅዱሳን እነ ዳንኤል ክብረት ወጥረው በውስጡ ባላቸው ሰንሰለት ሁሉ ሰግስገው ጠፍረው ይዘውት ለመንግሥት አጃቢ፣ ለጥፋቱ ሥራ ሽፋን ሰጪ እንዲሆን አድርገውታል። ቤተ ክርስቲያን ውስጥም ያሉትን በሙሉ በዘረጉት የወጣት መረብ፣ በዘረጉት የሰንበት ትምህርት ቤት ውስጥ በኮለኮሏቸው ወጣቶች ሁለመናውን አስረው ይዘው ቀይደው ዛሬ የጥፋቱ ተሰላፊ አድርገውታል። የፖለቲካው አጃቢ ናቸው ስንል ዝም ብለን አይደለም። እናት ፓርቲ የሚል አቋቁመው ምርጫውን ለማድመቅ ምን ያህል እንደሮጡ ሁላችሁ የምታውቁት ነው። የፖለቲካው የደህንነቱ ክፍል መሰረቱን በሙሉ በእነሱ ውስጥ እንደተከለ፣ በቤተ ክርስቲያን ውስጥም እንደዚሁ ብዙ ካድሬዎችን እንደኮለኮለ የምታውቁት ነው። ከዚሁ አካል ውስጥ ያሉ ናቸው እኚሁ አባት። በመሰረቱ እኚህ ሰው ማን ናቸው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲኖዶስ አባል፣ በሰሜኑ የዋግኽምራ ሀገረ ስብከት ያላቸው ሊቀ ጳጳስ ናቸው። እንደተነገረን የብሉይና የአዲስ መምህር ናቸው። እንዲሁም በማኔጅመንት ምሩቅ ናቸው ተብለናል። መልካም ነው። የጵጵስና ማዕረግ ያገኙት እንዳለን መረጃ በአባ ጳውሎስ ነው። አባ ጳውሎስ የት እንዳሉ ማን እንደሆኑ ሁላችሁም ስለምታውቁት መድገሙ ትርጉም የለውም። አባ ጳውሎስ ባጭሩ በኢትዮጵያ የተቀመጡ የካቶሊክ ቤተ ክርስቲያን የፖፑ ምክትል ወይም ወኪል የነበሩ ናቸው። እሳቸው ደግሞ በነበሩ ዘመን የተሾሙትን ጳጳሳት፣ ጎረምሳ ጳጳሳት ሁሉ እነማን እንደሆኑ ሁላችሁም የሰማችሁት ነው። ከዚህ ቀደም ብለን በቤተ ክርስቲያን ካሉ ጳጳሳት ከ17 ያላነሱ ጳጳሳት በደህንነት አገልጋይነት ስለመሰማራታቸው ገልጸናል። እኚህ ሰው ከፍ ከፍ ሲደረጉ ለምን እንደታሰበ እኛ በሚገባን በምንረዳው አውቀናል፣ ተረድተናል። መረጃውም ስላለን በዚህ አይደንቀንም። በቤተ ክርስቲያን አሁን በስልጣን ላይ ያሉት ፓትርያርኮች ሁለት ናቸው። ሁለቱም አንደኛውም ሁለተኛውም በአካለ ሥጋ የደከሙ ናቸው። አንድ ቀን ተሰናባች ናቸው። ዕድሜ የግድ ሲያልቅ መሰናበት፣ ወደ ዋናው የፍርድ ቦታ መሄድ ግድ ነው። እነዚህን ለመተካት አንድ ብልጣብልጥ ጳጳስ ማዘጋጀት ተጀምሯል ማለት ነው። ለዚህ ደግሞ ማስረጃው የሰውየውን ስብዕና ማኅበራዊ ሚዲያው፣ የቴሌቪዥን ጣቢያው፣ የመንግሥት ጣቢያው ሁሉ ስማቸውን ከፍ ለማድረግ ስለ ሰሩት በጎ ሥራ ብዙ እንዲባልላቸው ተሞክሯል። አዲስ ለተቀየሰው የምክክር ምክር ቤትም ታጭተዋል፣ ታስበዋል። ይህም ብቻ አይደለም፣ ሽልማት ያበረከተላቸው የፖለቲካው ቀኝ እጅ የሆነው የገቢ ምንጭ ዘዋሪው አገር ውስጥ ገቢ ነው። የእምነት ተቋም አይደለም፣ የሰብአዊ መብት ጠባቂ ተቋምም አይደለም፣ ወይም ሸላሚ ፋውንዴሽን አይደለም። እኚህ ሰው ባጭሩ በቤተ ክርስቲያናችን የበቀሉ በካቶሊኩ አባ ጳውሎስ የተመለመሉ በእውቀት የሚታመኑ ካቶሊካዊ ስልትን የሚከተሉ ናቸው።
በራሳቸው ቃልም ሰምተናል። ዲግሪ፣ ማስተርስ፣ ፒኤችዲ ይዛችሁ ለምን በእውቀት ምርምር አትመራመሩም ባይናቸው፣ በእውቀታችሁ መንግስት እንደሚነግረን ለምን አታለሙም ነው የሚሉት። እንግዲህ ልብ በሉ፣ እውቀት እንጂ መሰረታቸው እምነት አይደለም። ወገኖቼ እኛን ሲኮንኑ የቤተ ክርስቲያን አደጋ ናቸው ይሉናል። የኢትዮጵያ ዓለም ብርሃን ቤተሰቦችን አዲስ እምነት የያዝን ከተዋህዶ በወጣን መናፍቅ የወጡ መናፍቃን ናቸውም ይሉናል። ወገኖቼነን እኛ እውነተኞቹ የኢትዮጵያ የተዋህዶ ኦርቶዶክስ ቤተ ክርስቲያን ልጆች ነን። በአርባ ቀን በሰማንያ ቀን ተጠምቀን ልጅነትን ክብርን ያገኘነን ቤተ ክርስቲያናችን እንዳጠፋ ደግሞ እግዚአብሔር ባስረዳን ባሳየን እውነት ላይ ቆመን የቤተ ክርስቲያን ሕግ የእግዚአብሔር ሕግ ትእዛዙ ፈቃድ ሁሉ ሲጣስ እያየን ዝም አንልም። ስለ እግዚአብሔር